ነመን እንቤካይ ናር ኢፈዱ ነንቶላ ኢሳሰን ሳካን ኩ በራዳ ወወልድ ወመንፈስ ቅዱስ አሃዱ አምላክ በኦሮሚያ ቤት ክነት አደራጅ ኮሚቴ የተላለፈ የሁለት ሺ የአዲስ ዘመን የእንኳን አደረሳችሁ መልእክት የቀንና የሌሊት የፀሐይና የጨረቃ የክረምትና የበጋ የጸደይና የመፂው መለዋወጥ እንዲሁም የአሮጌ ዘመን በአዲስ ዘመን መተካት የዘልማድና የዘፈቀደ ክስተት አይደለም በእግዚአብሔር ቅዱስ ፈቃድና ቸርነት የሚፈጸምና የሚከወን እንጂ የተከበራችሁ የቤተ ክርስቲያን አባቶችና አገልጋዮች ሁላችሁም እንደየማዕረጋችሁ መእመናን እና መእመናት እንዲሁም መላው ኢትዮጵያውያን እና የሰው ልጆች ሁሉ እንኳን ለ2012 ወይም ከዘመነ ሉቃስ ወደ ዘመነ ዮሐንስ አሸጋገራችሁ በሰላም አደረሳችሁ እንላለን አስቀድመን በገለጽ ነው መሰረት አመታትን የሚያቀዳጅ በህገ ልቡና በህገ ኦሪትና በህገ ወንጌል ሲመለክ የነበረና እየተመለከ ያለ አምላክ መሆኑ ቅዱሳት መጻሕፍት ምስክር ናቸው በመሆኑ በመጀመሪያ አምላካችን እግዚአብሔር ወዶና ፈቅዶ ለ2012 ዓ.ም ምረት ስላደረሰን ምስጋና ለርሱ ይሁን ቅዱስ ቤተ ክርስቲያናችን አድሱ ዘመን ስታከብር በአመተ ፊዳ ወደ አመተ ምረት የመሸጋገራችን ምልክት ምሳሌ አድርጋ ነው ምክንያቱም በጨለማ የተመለ የተመሰለው ክረምት በእግዚአብሔር ፈቃድ ማለፍና ወደ ብሩህ ብራ ወደ ብሩህ ብራ መሸጋገራችን በእግዚአብሔር ፈቃድ እንደሆነ ሁሉ ከአመተ ኩነኔ ወደ አመተ ምረት ወይንም ወደ አመተ ድነት መሸጋገራችንም እግዚአብሔር አለምን እንዲሁ ስለወደደ በልጁ በኢየሱስ ክርስቶስ ስጋና ስጋን መልበስ እውን የሆነ ነው የተከበራችሁ እግዚአብሔር ልጆች በዚህ ሰዓት በሀገራችን እየታየ ያለው አለመረጋጋት ዘረኝነትና ሌሎች መሰል ችግሮች ስንመለከት ልክ ጨለማው ክረምት በምድር ላይ ነክሶ እንዳልቀረ ሁሉ የምናያቸውንም ችግሮች ሰንኮፍ የምንነቅልበት እና ሀገራችን ኢትዮጵያ የሰላም የብልጽግና የፍቅርና የተስፋ ምድር እንደምትሆን ተስፋችን የጸና ነው በጨለማው ክረምት የተዘራው እንደሚበቅልና ምድርን የሚያለመልም ዝናብ ዝና መምረት የሚያወርድ ሁሉ አገራችን አሁን ያለችበት ሁኔታ ፍሬ ሊያፈራ በዘነበ ጠል እና በበቀለ ጅማሮ ውስጥ እንዳለች ተስፋን የሚፈነጥቅ ነው በመሆኑም የዚህ የብሩ ዘመን ተስፋ ለሀገራችን ለኢትዮጵያና ለህዝቦቿ መልካም ነገር ሰንቆ እንደሚመጣ ተስፋችን ጽኑ ነው የተከበራችሁ በማረሚያ ቤት በስደትና በአልጋ ቁራኛ በደዌ ዳኛ ተይዛችሁ ያላችሁ የእግዚአብሔር ልጆች ይህ ዘመን የታሰሩት የሚፈቱበት የተሰደዱት የሚመለሱበት የታመሙት የሚፈወሱበት እንዲሆን እንመኛለን እንዲሁም የሀገርን ሰላም ለማስጠበቅ የመከላከያ ሰራዊት የጸጥታ አካላትም ውለታችሁን የማትረሳ ቤተ ክርስቲያን በአሉ የሰላም እንዲሆንላችሁ ትመኛለች በመጨረሻም በዚህ ዘመን ኩላዊት እና ሐዋርያዊት ቤተ ክርስቲያን ሁሉንም ቋንቋውን ባህሉን እና ማንነቱን ባማከለ መልኩ እንድትሰብክ እና በውጤቱም ያላመኑትን የማሳመን ያመኑትን የማጽናት የጠፉትን የመፈለግ ስራውን ከመቼውም ጊዜ በበለጠ መልኩ እንደምትተጋ ወይንም እንደምታፋጠን የጸና ተስፋ አለን ቅድስ ቤተ ለሁሉም የሁሉም በሆነው በክርስቶስ ኢየሱስ ራስነት የተመሰረተች ከመሆኑ አንፃር በሁሉም ቋንቋና ባህል የምትሰጠው መንፈሳዊ አገልግሎት በሀገር ውስጥም ሆነ ከሀገር ውጭ ያለውን የህዝባችንን አንድነት በጽኑ አይማል ላይ የሚተከል ነው በመሆኑም ለሁሉም በሁሉም ወንጌ ለመንግስቱን ማወጅ ነገ የሚባል አይደለም በአዲሱ ዘመን የቤተ ክርስቲያን ተልኮ ከደር ከዳር ደርሶ የሰው ልጅ አንድነት ይረጋገጥ ዘንድ ያለምንም ቋንቋ የቀለምና የመልካ ምድር ልዩነት ሁሉም የተሰጠው በተሰጠው ጸጋ ይተጋ ዘንድ ጥሪያችን እናስተላልፋለን አዲሱ አመት የሰላም የፍቅር የበረከትና የብልጽግና ዘመን እንዲሆንልን እንመኛለን እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ሰላም እግዚአብሔር ከሁላችን ጋር ይሁን ቅዱስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አዲሱን ዘመን በምታከብርበት ጊዜ የበለጠ ትኩረት ሰታ የምታከብረው የዘመናትን መለዋወጥ ብቻ አይደለም እርግጥ ነው የዘመናት መለዋወጥ በእግዚአብሔር ፈቃድ የሚከናወን ስለሆነ በግልጽ እውቅና ሊሰጠው ይገባል ስለ እግዚአብሔር ቸርነት ስለ እግዚአብሔር ፍቅር እውቅና ሊሰጠው ይገባል ግን ፍጻሜው ምንድን ነው ነው በምን ነው ፍጻሜው ምንድን ነው የሚለው ነገር መታየት አለበት ምሳሌው በህገ ልቦና ወይም በህገ ተፈጥሮ ክረምት ወደ በጋ እንደሚለወጥ የሚያሳይ ነው ይሄ ማለት ምን ማለት ነው በክርስትናውም ሰዎች ከአመተ ኩነኔ ወይም ከአመተ ፍዳ ወደ አመተ ምህረት መሸጋገራቸውን የሚያሳይ ነው ስለዚህ ቅዱስ ቤተ ክርስቲያን ልክ በተፈጥሮ ሰዎች ከክረምት ወደ በጋ ሁሉ በክርስቶስ ኢየሱስ የማዳን ሥራ ደግሞ ሰዎች ከአመተ ኩነኔና ከአመተ ፍዳ ወደ አመተ ምህረት የይቅርታ አመት ተሸጋግረዋል የሚለውን አንድነት አስማምታ ህገ ልቦናን ከህገ ውሪት ህገ ውሪትን ደግሞ ከህገ ወንጌል አጣጥማት አከብራለች ማለት ነው እንግዲህ ከባህል አንፃርስ እንዴት እንረዳዋለን የሚለውን ነገር ማየት ተገቢ ነው እንግዲህ በኢትዮጵያ ክርስትና ከመስፋፋቱ በፊት ህዝቡ በህገ ልቦና ይኖር እንደነበረ የተለያዩ ማሳያዎች ወይም ማስረጃዎች አሉ ከህገ ልቦና በኋላም ደግሞ በህገ ኡሪት ህገ በዚች ሀገር እንደሚከናወንና መስዋተ ኡሪት በዚች ሀገር ይሰዋ እንደነበረ የተለያዩ ማስረጃዎች አሉ እንግዲህ ይሄንን አዲስ ዓመት በምናከብርበት ጊዜ ከህገ ልቦና ከባህሉ ነጥለን ማክበር አንችልም ለማለት ፈልጌ ነው ያው ቅድስ ቤተ ክርስቲያን ህገ ልቦናንና ህገ ወንጌልን አስማምታ የምትኖርናት ስለሆነች ማለት ነው ስለዚህ በህገ ልቦና እንዴት ይታያል ይሄ በአል ነው በህገ ልቦና ቅድም እንዳልኩት ተፈጥሮን በመመልከት ፈጣሪን ማወቅ ስራውን ማድነቅ ይገባል እና በተፈጥሮ ፈጣሪ እናደንቃለን እና በህገ ልቦና የብራው መምጣት በተጨባጭ እውቅና ሊሰጠው የሚገባ ነገር ነው ከዛ ባሻገር ደግሞ በባህል ደረጃ በባህል ደረጃ በኦሮሞ ማህበረሰብ ሴቶች ይህንን በዓል በሚያከብሩበት ጊዜ የመስከረም አንድ ዋዜማ ላይ የሚያከናውኑት ስነ ስርዓት አለ ሴቶች ስለ መርባት ስለ መብዛት ስለ ከብቶች መርባት ስለ እህል እንዲሁም ደግሞ ስለ መብዛት በመመኘት የሚጸልዩበትና እግዚአብሔርን የሚያመሰግኑበት ስነ ስርዓት አለ ሴቶች የሚያከናውኑት ማለት ነው እና በዚህ ስነ ላይ ልመናቸውም ምኞታቸውም በቀጥታ ከዚህ ጋር የተገናኘ ነው እና በተመሳሳይ መልኩ የክርስትናውም አላማ ልክ ሴቶቹ በስጋ መርባትንና መብዛትን መነሻ አድርገው እንደሚለምኑት የክርስትና አላማ ደግሞ በመንፈስ መብዛት ከማፀን ዮርዳኖስ ከአብራ መንፈስ ቅዱስ የሚወለዱ ሰዎችን እንዲበዙ የማድረግ ነው እና ይህ ደግሞ በብዙ ቋንቋ በብዙ ባህል በብዙ ማንነት ውስጥ በመግባት የሚገለገል አገልግሎት እንደሆነ ያስረዳናል ሌላኛው መስከረም አንድ ላይ ምን አይነት ነገር አለ ሴቶቹ ቀጠማ ይዘው ያንን ቀጠማ በአንድነት አስረውት ማለት ነው በየቤቱ እንኳን አደረሳችሁ መልእክት ያስተላልፋሉ ልክ በአማርኛው አበባየሆሽ እንደሚባለው በኦሮምኛው ደግሞ የአባቧ ዶሌ ወያጆሮሮቤ ተብሎ የሚከናወን ይሄ በአሉን የማሞገስ ለውጡን የማሞገስ ብራውን የማሞገስ ለቤቱ ለቤተሰቡ ለአካባቢው መልካም ምኞትን የሚመኙበት አይነት መርሃ ግብሮች አሏቸው ሴቶቹ እንግዲህ እነዚህ ልጃገረዶች በየቤቱ የሄዱ ነው የሚሰጡት ይሄን ቀጠማው ማለት ነው በሚገርምሽ ሁኔታ በተመሳሳይ መልኩ ማለት ነው በ የቅዳሜ ማለት ነው በቤተክርስቲያን ካህናት አባቶች ቀጠማ ይዞ በየቤቱ ይዞራሉ ምን ማለታቸው ነው ያ የጠፋንበት ክረምት ጨለማው የተባለው አመተ ፍዳው አመተ ኩነኔው ልክ በኖው ዘመን የነበረው ያ የጥፋት ውሃ እንደጎደለው ሁሉ ይሄም አመተ ኩነኔ አልፏል በኖ ዘመን የነበረችው እርግብ ቀጠማውን ይዛ ፈጽሞ ከዚህ በኋላ የሚያሰጋ ነገር የለም ብላ እንዳረጋገጠችው ሁሉ ካህናት አባቶችን መራይታችን ኢየሱስ ክርስቶስ በመስቀል ላይ ውሎ ከሞተ እኛ ካዳንን በኋላ ምንም የሚያሰጋ ነገር የለም ሞቶ ወይ ሞገያ የታለ ሲሎ ወይ ድል መንሳት እየታለ ሲሉ ያንን ቀጠማ ይዞ ይዞራሉ። በተመሳሳይ መልኩ ልጅ አገረዶች ደግሞ ምሳሌው ነው እንግዲህ አሁን አስቀድሜ ያነሳው ልጅ ነው። ልጅ አገረዶቹ ደግሞ አይ ከዚህ በኋላ ክረምት የለም ብራ ነው። ይኸው ማረጋገጫው ቀጠማው ይውት ይኸው ቀጥፈንላችሁ ይዘናላችሁ መተናል የሚለውን ነገር ለማሳየት በዚህ መልኩ የሚያከብሩት በአለው እና ግንኙነታቸው በዚህ መልኩ የሚታይ ነው ማለት ነው እንግዲህ ለቅዱስ ሲኖዶስ የኦሮሚያ ቤተ ክነት እንዲቋቋም ጥያቄ ማቅረባችን በግልጽ የሚታወቅ ነገር ነው ጥያቄያችንን አቅርበን ቅዱስ ሲኖዶሱ ከ195 ጥያቄያችን እንደተቀበለ አረጋግጦልናል ይሁን እንጂ መግለጫ ማውጣታችሁ ተገቢ አይደለም የሚል ተቃውሞ ነበር በአንዳንድ አባቶች እናም በዚህ ጉዳይ ላይ ይቅርታ እንድንጠይቅ የተወሰኑ አባቶች አቅርቧል እርግጥ ነው ጉባኤው ሙሉ ያልነበር የተወሰኑ አባቶች በዚህ ውሳኔ ያንሳተፍን ብለው ረግጠው የወጡበት ና ሌሎችም አባቶች በተለያዩ ስራዎች ምክንያት ያልተሳተፉበት ጉባኤ ቢሆንም ይቅርታውን ህዝብን ወክለን ጥያቄ ባቀረብንበት ሁኔታ ቤተክርስቲያን እንድትሰፋ ና ይህ ሁሉም እንድትሆን ባቀረብንበት ሁኔታ የምንጠይቅበት አግባብ አይኖርም በግላችን ቢሆን ችግር የለም በአባቶቻችን እግር ተደፍተን መጠየቅ ለኛ ተገቢ ነው ግን ህዝብን ወክለን ቤተ ክርስቲያን ሁሉንም መድረስ አለባት ብለን ያቀረብነውን ጥያቄ እንደውም ቅዱስ ሲኖዶሱ ሊያመሰግነንና እስካሁን ድረስ ያልሰራ ነው ስራ እንዲሰራ ስላሳያችሁን ጥሩ ነገር ነው ብሎ ሊቀበለን የሚገባ ነገር ነው ብለን ያቀረብ ነው እንግዲህ ሁለት ነገሮችን እንጠብቃለን ያው በሲኖዶሱ ስብሰባ ላይ የተነሱ ሁለት ነጥቦች አሉ አንደኛ ይህን ጥያቄ ለመመለስ ኮሚቴ ከኛ ኮሚቴ አባላትና ከጠቅላይ ቤተ ክነት ሰራተኞች እንዲሁም ከብፅዋን አባቶች ተውጣቶ እንደሚደራጅና ጉዳዩን አጥንቶ ለጥቅምቱ ቅዱስ ሲኖዶስ ጉባኤ እንደሚያቀርብ በግልጽ ተነጋግረናል ይህን እየሰራ ሲኖዶሱ በተለይ ቋሚ ሲኖዶሱ ሀላፊነቱን ተቀብሎ እየሰራ ይጠብቀናል የሲኖዶሱ ጉባኤ በጥቅምቱ ወር ሲካሄድ በጉዳያችን ላይ አሁንታዊ ውሳኔ ይሰጣል የሚል ሙሉ እምነት አለን ከዚያም ባሻገር መንግስት ባቀረብነው ጥያቄ መሰረት ለዚህም ኮሚቴ እውቅና ሰጥቶ በአግባቡ ስራዎችን አብረን የምናካሄድበት መገድ ይፈጠራል የሚል ጽኑ ተስፋለን